አልመጣም። ማን ጠርቶት? ማን ጠርቶት? ማን ጠርቶት? እኔ ሰርጌ ላይ ህይወቴ ላይ ጥሩ ቦታ ያላቸው በጥሩ ቀኔ በመጥፎ ቀኔ እኛ ይቅርታ ከምንልህ በላይ የወለዱል ሴቶችና ልጆች ይቅርታ እንዲሉክ ከምታገኘው ነገር ላይ ልጆችን እርዳ። ያሬድ ሰይጣን በገሃድ በገሃድ የተከበረበት ሰፈር ይሄ ሰፈር ነው። ሲኳን ሰቅሏታል ከላይ ባዶ ራቁቷን ሴቷ ምናምን ዳርክ ኤንጅል ይላል። ከታች ያሉት ሰይጣኖች በእግዚአብሔር ስም ሰላም ዩቲዩብ እንዴት ናችሁ? አቡኔ በድጋሚ ተመልሻለሁ በሌላ በአዲስ ቪዲዮ። ዛሬም እንደተለመደው አነጋጋሪ ቪዲዮዎችን ይዘን መጥተናል። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ወደ ቪዲዮ ማንጠርቶት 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 እኔ ሰርጌ ላይ ህይወቴ ላይ ጥሩ ቦታ ያላቸው በጥሩ ቀኔ በመጥፎ ቀኔ አብሮኝ ያሳለፉ ከባድ ቀኖቼ አብሮኝ የነበሩ ነገም ላይ ጥሩ ቀንና መጥፎ ቀኖች ሲመጡ የሚመጡ ሰዎችን ነው እኔና ባለ ቤቴ ሰርጌ ጠራነው። ቢያይ ይናደዳል፣ ብታይ ትናደዳለች። ወይ የታባታቸው ቆይ ላሳያቸው ምናምን ብዬ የምጠራት አንድም ሰው የለም። ከዚህ ጊዜ ቴክኖሎጂ ነው። አይቶ መናደድ የፈለገ ሰው አይቶ መናደድ ይችላል። እየጋብዛችሁ ግን ማናደድ አይጠበቅባችሁ። ትጣሉም የቤተሰብ ገበነ ሚዲያ ባትወጪ ሀሳብ እውነት ነው። እነሱ ራሱ ኦልሬዲ ስላወጡት አሁን የደረሰኝ ቴክስቶች ብታዩ እነዛ ለመጣ ሰው የተላከውን ቴክስት ባወጣው እጅስት እኔ ሰላማዊ ህይወት መኖር ስለፈለግኩ እንጂ ለነዛ እንደውም ይከብድ ነበረ። ግን እኔ አይጀስት እግዚአብሔር ይበልጣል ብዬ ትችዋለሁ። እኔ ደስ ይላቸዋል። ደግሞ አንዳንዴ እኮ ሰው ሲወድቅ ምን ቢሆን ስጋችሁ ሆኖ የሰውን ውድቀት እኮ አትፈልጉ አይደል? ሰው እኔ ውድቀቴን በዚህ ልክ ይፈልጋሉ ብዬ አልፈልግም። ሰው ደስታ ያስደስታችኋል። ሰማ እንደዛ ብላችሁ መውሰድ ነው ማስጨነቃችሁ። ለምን እንደሆነ ግን እየገባኝ አይደለም። ሄኖክ ድንቁ ምንም አይነት ቪዲዮ ላይ አይተን አናውቅም። ስለ እሷ ሲያወራ ምናምን ነገር ወይ ደግሞ ምላሽ ሲሰጥ እሷ ለምን እንደሆነ እየገባኝ አይደለም። በቃ በሆነ በተፈጠረው ነገር ሄኖክ ድንቁ ሳታነሳ ላይፍ ከገባች ስለ ሄኖክ ድንቁ ሳታወራ የወጣችበት ታይም ያለ አይመስለኝ። የሆነ ነገር ነቆር አድርገው የሆነ ነገር ብለው ነው የምትወጣው። በቃ አላ የቤተሰብ ጉዳይ ነው ነገሩ እና ጀስት አደባባይ ላይ እያወጣችሁ ከእሷ ሳይሄዱ ውጭ የወጡ ሰዎች እስካሁን ድረስ አላቸውም። እሷን አጠቅላላ ሪከርድ የተደረጉ ፋይሎች ምናምን ስታወራ የነበረችው ብቻዋን ነው ብቻዋን ማለት ነው። በደሉኝ ያሉ ሰዎች ራሱ ሲያወሩ እኔ አላየሁም። ግን በቃ ተበድለሻል አንድ ነገር ነው። ነገሩን ዝም ብለሽ ማለፍ ትችያለሽ። ለእኛ መተሽ ማውራትሽ ምንም ጠቀም የለው። ሄኖክ ድንጉም በቃ ምንም እስካሁን ድረስ ምንም ያለው ነገር የለም። አሁን እንደውም እሷ ናት ጥፋተኛ። እንደዚህ መለፍለፏ እኔ ምንም እንትኑ አልታየኝም። የቀጠረው ግን በመኪና አሁን በቃ ምንም አያስፈልግም። አሁን እንትኑን አናገርም። እንጫወት ወይስ አንጫወት? እኛ ፍራይዴ ተስማምተናል። አንተ ጊዜ ስጡት፣ ጊዜ ስጡት እና እሱ የሚማከር ከሌላ ሰው ጋር ጊዜ አለ። አሳውቁኝ። በአይ ምንም የምማከረው ነገር የለም። ቲና ወስኛለሁ፣ አለሁበት። እንጫወት ግባላቸውግባላውጠውናዛሬ ኦክቶበር በኛ ሆነ። አሁን ኦክቶበር 26 ነው በኛ ምን ቀን እንደምሮና ቅዳሜ ቀን እና መቼውም ቀን ጽፍ ተፈለጋል። 15 ቀን ይበቃል። የዛሬ 15 ቀን ነው አለው። የነገ 15 አንዱ አንዱ ጃኒ ምን ነው እስከዛ ሊረክስ ይችላል። ጃኒ ተረጋጊ። ጃኒ ምን ብላ ነው አሁን? ምን ብላ ነው? መርከታ አይረክስም። የዛሬ 15 ቀን እናለው
ራቺ ንገሩን። እኔ ዳኒ ሮጦ መውጣት ምናምን የለም። አረ በስማ እመቤቴ ብቻ የሀገራችን ጌም ሌላ ታሪክ ውስጥ እየገባ ነው። ጭራሽ በመኪና መጮን ጀመሩ። ይህንን ጨዋታ ማየት በጉጉት ነው የምጠብቀው። ሙሉን ነው ማስተላልፍላችሁ ከተጫወቱ የምር። በሰዓቱ ወይም ደግሞ በዛ ጊዜ መውራትና መናገር ስላልፈለግኩ ነው። ምክንያቱም እንደዛ እያለቀሰ እንደዛ ይቅርታ እየለመነ እንደዛ ሰዎችን እየተማጸነ ሳየው ተቃራኒ ነገር መውራት አልፈለግኩም። እና እሱም ይቀስቀስ፣ እሱም ይብረድለት፣ እሱም ይረጋጋ ብዬ ዋይዘው ይዘም ያለ ዝም ያልኩት ይብለድለት ይረጋጋ። ደስ ሲያለቅ ሰባት ለመናገር ያሬድ ምርጥ ልጅ ነው። ሀቅ ለመናገር እመቤቴ በጣም ምርጥ ልጅ ነው። የሚያሳዝን ልጅ ነው። ሲቀጥል በጥራቱ እዚህ የደረሰ ልጅ ነው። አንክድም አንክድም። ማንም ኢትዮጵያዊ፣ ማንም ሀበሻ፣ ማንም ኢትዮጵያዊ ይወደዋል። ስፔሻሊ ሁላችን ቢጠላው ጥቂት ሰው ካልሆነ በስተቀር ማለት ነው። እና በዘፈኑም እንጨፍራለን ምናምን የራሳችን የሆኑ የምናከብርበት ልክ አለን። የራሳችን የሆኑ ነገሮች አሉ። አልክዳችሁ፣ አልዋሻችሁ፣ እውነት ነው የምላችሁ። ግን በዛ ሰዓት ሰይፉ ፋንታውን ላይ ወጥቶ እንደዛ እያለቀሰ እንደዛ እየለመነ ይቅርታን ሲማጸን እኔ የሆነ ነገር ውስጥ ያስቡ ነበር ብያቸዋለሁ፣ ከዚህ በፊት ተናግሬያለሁ። ግን አሁን ወደ ዋናው ፖይንት ስገባ ያሬዶ አሁን ተረጋግተሃል፣ ህዝብ ይቅርታ አድርጎልሃል፣ እኔም ይቅርታ አድርጌልሃለሁ። እና እኔ እንደ አንድ ዩቱበር አንድ ነገር ማለት ፈልጋለሁ። አመሰግናለሁ። እርግጠኛ እንደምትሰማኝ ያሬዶ፣ ምንድን ነው እንግዲህ ያሬዶ ወተክ ይቅርታ ጠየቅ፣ የኢትዮጵያን ህዝብ ያስቀየምካቸውን ሰዎች፣ በአጠቃላይ የበደልካቸውን ሰዎች ጠየቅ፣ ትልቅነትን መድረክ ላይ አሳየክ። አክብረናል፣ አድንቀናል፣ ወደናል፣ ተቀብለናል። ግን እኔ አንድ ጥያቄ አለኝ ያሬድ፣ አንድ የምጠይቅ ጥያቄ አለኝ። ያው እንግዲህ ሚዲያ ላይ ስትመጣ ህዝብ ያስቀየምከው ሰው ነው ይቅርታ እንድና ፈለግኩ አይደል? ይቅርታ ተብሏል፣ ይቅርታ የሚለን ይቅርታ ብሏል። ነገር ግን ይቅርታ ያላሉ ሰዎች አሉ፣ ይቅርታ ያላሉ ሰዎች አሉ። እኔ ነገር በሰዓቱ ያንን ነገር ያላወራሁት እንደዛ እያለቀሰ እኔ ማወቀ ካሁን ካሁን እንባው ዱባ አለ መነጽሩን በወለቀ ካሁን ካሁን እንባው ዱባ አለ መነጽሩን በወለቀ ካሁን ካሁን እንባው ፈሰሰ ይህን መነጽር በወለቀ ስል እግዚአብሔር ይመስገን ልቅ አደገላገልከኝ እንጂ ነፍሴ የተሳቃ ነበር በመነጽሩ ምክንያት ምታያለ። ከዛ መነጽሩ ልቅ ስታደርገው ኡፍ ነው ያልኩት። እንኳን አወለቀ አሁን በደንብ አልቀሳ። ምክንያቱም ያረኩ መነጽር የሚረብሽ መነጽር ነው ጋይስ። እና መልፍ ልንፈልግ ነው መስላ ብዙሀን ኢትዮጵያኖች ያንተን መልካምነት ያንተን ይቅርታ መጠየቅ አደባባይ ላይ በድያለሁ ተጸጽቻለሁ ማለትህን ሁሉም ሰው አክሴፕት አድርጎ ወዶላል። እኔም ወድጄልሃለሁ አድርጌያለሁ። ግን ያሬድ በአንተ ምክንያት በአንተ ምክንያት የተሰበሩ እህቶች አሉ። በአንተ ምክንያት መኖር አቅቷቸው ወደ ትውልድ ቀያቸው የገቡ እህቶች አሉ። ይቅርታ ማለት ትልቅነት ቢሆኑ መልካምነት ቢሆኑ እኛ ይቅርታ ከምንልህ በላይ የወለዱልህ ሴቶችና ልጆችን ይቅርታ እንዲሉክ ከምታገኘው ነገር ላይ ልጆችን እርዳ። ያሬድ ለህዝብ አሁን ወጥታ ይቅርታ በድያለሁ ምናምን ሳይሆን እዛ ጋር የምታለቅስ እህት አለች። ቸግሯት ወይም ደግሞ ካለችበት ህይወት ላይ ወጥታ እናቷ ቤት የገባች እህት አለች። ልጅ ይዛ አትረዳት፣ እርዳት። ከአንተ የሚሹ ሰዎችን በአጠቃላይ እርዳ፣ ስጥ፣ ክፈል። ለልጆች የሚገባህን አድርግ። በቂ ወጥቶ ማንባቸር አያስፈልግም። ለህዝብ ይቅርታ ምናምን የኢትዮጵያ ህዝብ ባንተ ኑሮ አይችም። የኢትዮጵያ ህዝብ ዛሬ ይቅርታን ተቀበለ ነገ ሲያገኝ ያፈርጣል። የእውነት ነው። ነገር ግን ያንተ ይቅርታ ይቅርታ አድርጌልሃለሁ ብላ የምትመልስልን ሴት የሚጠቅም ይቅርታ አለ እና ከእነሱ ይቅርታቸው እሻ፣ እነሱን ተቀበል እና
ልጆችን እርዳ። ያሬድ በነገራችን ላይ ከሀረር ተደውሎልኝ ነበር እና አንዳንድ ነገር ተልኮልኝ ነበር። አዝኛለሁ እውነት ለመናገር። ይህን ያህል ወተክ ሚዲያ ላይ ይቅርታ ብለህ ስትጠይቅ፣ ያሬድ ይቅርታ ብለህ ስትጠይቅ እሷን ነው ይቅርታ ማለት ያለው። እንደሱ አይነት ህይወት ውስጥ ገብታ ህይወታቸውን ህይወት የሰጣችሁ ባይዘው ልጅ ስትሰጡ ወንዶች ህይወት ሰጣችሁ ነው የምለው። ህይወት ስትሰጣት ህይወት ስትጥላ ስትሄድ በአንተ ምክንያት ነገሮቿ ሲበላሹባት እናት ሴት ልጅ ብቻዋን ስትሆን ያቺ ሴት ዞር ሳትል ዛሬ ፍቅር ስለያዘ ወይም ፎንቃ ላይ ስለሆንክ ለፍቅርህ መግለጫ ያፈቀርካትን ሴት ለማግኘት ብለህ የምትጠይቀው ጥያቄዎች ይኖራሉ። የምትለው ነገር ሊኖር ይችላል። እኔ አሁን የገባኝ ያለው ያሬድ ያን የገባ በነገራችን ላይ እንግዲህ ያሬዱ ከኢንተርቪዋ በኋላ በጣም ብዙ ጣጣ የመጣበት ብዬ አስባለሁ። እንዳለች ከሆነ የመረም ልጅ ካለው ምናምን ከባድ ይመስለኛል። እና ኢንተርቪው ላይ ወጥቶ ይቅርታ ምናምን ማለቱ እኔ ምንም አልታየኝም፣ ምንም ጥቅም የለውም። ወተ ግደለኝ ምናምን መጠጥ ቤት ካገኘኝ ምናምን በቃ ራሱ መለወጥ ከፈለገ በቃ ዝም ብሎ መለወጥ እኮ ይችላል፣ ጸጥ ብሎ ማለት ነው። አሁን ነገሮች ትኩረቶች በሙላ ያሬድ ነጉሎ እንዲሆኑ ያደርገው አሁን በቃ የማናውቀውን ታሪኩ ምናምን ተነገረን። በቃ የመጠጥ ታሪኩን ምናምን ነገር የራሱ እንትን ነው አደባባይ ለወጣው እና አሁን ሊያሹ እንዳለችው እንግዲህ ልጅ ካለው ደግሞ ሌላ ታሪክ ነው። በቃ ልጅ እውነት ከሆነ ያለችው ነገር እውነት ከሆነ በቃ ማየት ያለበት ነገር ልጆቹንና በቃ ሚስቱን ነው መርዳት ካለበት። በጣም ቀላል ነው ደግሞ እሱ እንደሚረዳ ምናምን ይችላል። በቃ አቅሙ ስላለው እንደዚህ አይነት ነገሮች ካሉበት ግዴታ መርዳት አለበት ብዬ አስባለሁ። ብቻ ግን የሰይፉ ኢንተርቪው ለያሬድ ነጉ አሪፍ አይደለም። በጣም ነው ልክ ያለው ነው ኢንተርቪው በጣም ልክ አይደለም። ለሱ ለቀጣዩ መላይፉ ምናምን ነገር በጣም ልክ አይደለም። ሰይጣን በገሃድ የተከበረበት ሰፈር ይሄ ሰፈር ነው። ሴቷን ሰቅለዋታል ከላይ ባዶ ባቁቷን ሴቷ ምናምን ዳርክ ኤንጅል ይላል። ከታች ያሉት ሴጣኖች በእግዚአብሔር ኢሉሚናቲ አይን ያለው ፒራሚድ ስሙን ይረገጠዋል። ታቱ በጆሮ አጭቅል አይኗ በጣም ከባድ ይመስላል። እንደዚህ አይነት ሰዎችን ማየት እኔ ይከብዳል። ለላሱ ለሁለት እንዲህ እንደ እንትን ተከፍሎ ምናምን ውጭ ሀገር ግን መኖር በጣም ከባድ ነገር ነው። በጣም ከባድ ነው። አክራሪ ከክፍለ ሀገር ከሄዳችሁ ደግሞ ከባድ ነው። ከተማሪ ትንሽ የሆነ ሀሳቡ አላችሁ፣ ከክፍለ ሀገር ቀጥታ ግን ከሄዳችሁ ማሩኝ ነው የምትሉት። ነ ክፍላችን ሰኞ ጥር 13 2016 አስተሳሰብ ቆማጣ ልክስክሳ ንፍጭ ወደ ራሴ ርሶች ለጁን ያል ያስደነግጣል እኮ ካልጠበቀ ያስደነግጣል። የምርም እንዴ ለጁዋይ የኔ ነገር ታውቃለ አመሰግናለሁ። ልጁ ኬልኩ አልታየውም ብላ ነው ቲፕ ምናምን የተቀበለችው። ብቻ ጋይ ዛሬ ቪዲዮችን ይህን ይመስል ነበር። ለቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳረሱ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።